No, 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 no. Why are you running? Why are you running? I hold him up. Mama, አንዴ ጫማዬን ልሰራ ያስቸግርሽ። ይቅርታ ጫማዬን ልሰራ። ይሄ ደግሞ አይመችም። ሄሎ ሺን እንዴ ወላካሎ አባት ምን ሆነክ ነው? ምንድነው? ምን ሆነክ ነው አባ? ሄሎ አባት ታውቃታለህ? ምን ሆነክ ነው አንተ? አንቺ ምን ጀምረሽ? እንዴ አይነት ዘረፋ ጀምራችሁ አይደል? ጫማዬን ልሰር ብሎኝ እቃውን ሰጥቶኝ። ምንድነው ይሄ ሁሉ ስልክ? እኔ ግራ ገባኝ። አባ ታውቃታለህ? እንዴ ወላካሎ ነይ አንቺ እኔ ምን አደረኩኝ? እኔ ፖሊስ ጋር ልደውል። ኧረ በእናትህ እኔ ምንም የማውቀው ነገር የለም። እንዴ አይነት ዘረፋ አለ? እውነት ይሄ ራሱ እቃዎች ናቸው ሲጀመር። ኧረ ቆይ ያንዴ ፍራንክ እያረኳችሁ ነው። እዛ ጋር ነይ ዝጋው ስልኩን ዝጋው። ብራክ እያረኳችሁ ነው። አጂ ያው እዛ ጋር ካሜራ ነይ ብራክ እያረኳችሁ ነበር። ቴንክ ዩ ባለ መልካምነት ዝም ብለህ ላለማለፍ እናመሰግናለን። ዳ ፋ ላ ጋ ቹ ታ ቃ ማ ጡ እንደፈለጋችሁ ተቀመጡ። ምን ሆናችሁ ተማር። ይሄን ማቁድ ፈለገ ማለት ልገልጸው አይችልም። ofna jesan dirati ofna jesan rade yani no konta malla gashanan ya malati yani wanta naga shu oi ofna jesati de min tinjiro ofna jesan dira ya malati stenshi ani labs namna ka to jeson ko buigi ko stenshi labse ofna boko chida na boko da direna ngaram boko da rade mi gi adragi adragi de mi garu sira jesa gamad ligzalik gamad jira gamad cha de warina gamad ligzalik labsi istanyau ፍራቱ ስለዚህ አካታ ወጀም ነው እንቀም ነው ማልጎና ስለዚህ ግራቹ ቪዲዮ ቪድምር ቀንቀም ላ ኡንዱ ባቱ ምር ቀንቀም ኡታ ከመን